ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ሰላም ወደ ተማሪዎቻችን እንዴት ናችሁ? ባለፈው ሌሰን ስለ ሱፐርፖዚሽን ፕሪንሲፕል እንዲሁም ስለ ካራክተሪስቲክስ ኦፍ ሳውንድ ዌቭ ሰፋ አድርገን ተያይተናል። አሁን ደግሞ የዩኒቱ መጨረሻ ላይ ሁሌም እንደምናደርገው ኢንድ ኦፍ ዩኒት ኩዌስችንስ ኤንድ ፕሮብሌምስ የተለያዩ ጥያቄዎች መጻፋችሁ ላይ ያሉ እነዚህን ጥያቄዎች በጋራ ምን ያህል አንደርስታንድ እንዳደረጋችሁ በጋራ እንሰራለን። ኦኬ So the first question, calculate the period of a simple pendulum of length 4 meter ይላል። ለምሳሌ አንድ simple pendulum oscillate በሚያደርግበት ሰዓት period እንዴት ካልኩሌት እንደሚደረግ ሰፋ አድርገን ተወያይተናል። So ምንድነው የተሰጠው? length ተሰጥቷል። So first given እናደርጋለን። ምንድነው የተሰጣችሁ? length of the pendulum length how much? 4 meter length ያለው and use gravitational acceleration of earth 9.8 ነው ነገር ካልኩሌት ለማድረግ 10 ሜትር ፐር ሰከንድ ስኩዌር ብትጠቀሙ ምንድነው የተጠየቃችሁት? ካልኩሌት the period of a simple pendulum ነው የሚለው required period is how much አይደል? ስለዚህ ይሄን ሶልቭ ለማድረግ ሶሉሽን እዚህ ጋር ሶሉሽን እና ሶሉሽን so period is equivalent is 2 pi 1 under radical length of the string divided by gravitational acceleration of earth ስለዚህ በቀላሉ pi value 3.14 አለ length ስንት ነው? 4 ሜትር gravitational acceleration of earth 10 አይደል? ስለዚህ በቀላሉ ካልኩሌት ማድረግ እንችላለን ማለት ነው። so calculate ስናደርግ period is equal to 2 pi አለ length of the string how much? 4 ሜትር ተሰጥቷቸዋል gravitational acceleration of earth 10 ሜትር ፐር ሰከንድ ስኩዌር ተጠቀሙ ተብሏል። ይሄ በዚህ ይጣፋል አይደል? so ምን ታገኛላችሁ? 2 times pi value ስንት ነው ብያችኋለሁ ከዚህ በፊት 22/7ኛ ወይንም በማቴማቲክስ 3.14 ሁሌም ማትስ ላይ ስትማሩ ፓይ ቫልዩ 3.14 ወይንም 22/7ኛ ይይዛል። ስለዚህ 2 ሲባዛ በፓይ ቫልዩ ስንት እናስገባለን? 3.14 እናደርግና ሲባዛ አንድ ራዲካል 4 ሲካፈል ለ10 0.4 ሶ እቺ ሜትር በሜትር ስለተፈ 1/1 ሰከንድ ስኩዌር ነው የምትሄደው። እቺ ሰከንድ ስኩዌር ከራዲካል ትወጣለች። ስትወጣ ምንድነው ሰከንድ ብቻ ይቀራል። ሶ ፔሪድ ቫልዩ 2 ሲባዛ በ3.14 6.28 ይመጣል። ይሄን በዚህ ታባዙት ሶ አንድ ራዲካል 0.4 ሰከንድ ስኩዌሯ ከራዲካል ስትወጣ ሰከንድ ትሆናለች። ሰከንድ ይሄ ፔሪድ በሰከንድ ነው። ስለዚህ ይሄ ከራዲካል ስትወጣ በካልኩሌተር በ6.28 ስታባዙት 3.97 ሰከንድ ይመጣል። ስለዚህ ይሄንን ፐርፌክት የሆነ ስኩዌር ስላልሆነ በቀላሉ ከራዲካል በካልኩሌተር የማውጣት ልምድ ይኖራችሁ። ከዛ ያወጣችሁትን ቫልዩ በ6.28 ስታባዙ ስንት ታገኛላችሁ? 3.97 ሰከንድ። ሶ ፔሪድ ማለት ታይም። ስለዚህ ሲምፕል ፔንዱለሙ ኦስሌት በሚያደርግበት ሰዓት 1 ፉል ሳይክል ለመጨረስ ምን ያህል ጊዜ ይፈጃል? 4 ሜትር ርዝመት ጊዜ ያለው ሲምፕል ፔንዱለም 3.97 ሰከንድ ይፈጅበታል ብለን መመለስ። ኦኬ ሌላው የተሰጣቸው an object of mass 2 kg is attached to one end of the spring constant 800 Newton per meter if the object is undergoing a periodic motion on a smooth horizontal surface what's the period of oscillation error? so ብዙ ጊዜ periodic motion ከሚፈጥሩ እንቅስቃሴዎች እንደ ኤግዛምፕል ሲምፕል የሆነ ሲምፕል ማስ ስፕሪንግ ሲስተምን ወስደናል። ሶ ይሄ ስፕሪንግ ሆሪዞንታሊ ነው ሰስፔንድ የተደረገው። ስለዚህ ስትሬች አድርገን ብንለቀው ኦሲሌት ያደርጋል። ሶ ኦሲሌሽኑ ብዙ ጊዜ ፔሪዮዲክ የሆነ ኦሲሌሽን ነው የሚፈጥረው ብለን ስለዚህ ፔሪድ ኦፍ ዘ ሲምፕል ማስ ስፕሪንግ ሲስተም ሲፈለግ እንዴት እንደሆነ ከዚህ በፊት ዲስከስ አድርገናል። ስለዚህ የተሰጣቸው ምንድነው? አን ኦብጀክት ኦፍ ማስ ስፕሪንጉ ላይ አታች የተደረገው ስፕሪንግ ስንት ኪሎግራም ይመዝናል? 2 ኪሎግራም is attached to one end of the spring ከስፕሪንጉ ጋር ነው የተያያዘው። የስፕሪንጉ ስቲፍነስ ስፕሪንግ ኮንስታንት K ቫልዩ ስንት ነው? 800 ኒውተን ፐር ሜትር 800 ኒውተን ፐር ሜትር ተሰጥቷል። if the object is undergoing a periodic motion oscillate ሲያደርግ smooth horizontal surface ያው ፍሪክሽኑ ኦልሞስት ዝቅተኛ እንደሆነ ነው የሚያሳየው። ሶ ኦስሌት በሚያደርግበት ሰዓት አንድ ደርሶ ስፕሪንጉ ኮምፕረስ ካደረገ በኋላ ሪላክስ ከበኋላ የነበረበት ኦሪጂናል ፖዚሽን እስኪደርስ ዋን ኮምፕሊት ሳይክል ምን ያህል ይፈጃል? ጊዜ ይፈጃል? ፔሪድ ኦፍ ዘ ኦሲሌሽን ሶ ስፕሪንጉ ኦስሌት በሚያደርግበት ሰዓት ዋን ፉል ሳይክል ለመጨረስ ምን ያህል ጊዜ ይፈጃል ነው ጥያቄ። ሶ required find the period of what is the period of the oscillation of a spring period የስፕሪንጉ period እንዴት ይፈልጋል? ስለዚህ ሶሉሽን እንልና
ምን እናደርጋለን ቅድም ፔንዱለምን አይተናል የስፕሪንግ ደግሞ period is equal to 2 pi under radical what m over k mass of the spring attached spring ላይ attached የተደረገው mass divided by የስፕሪንግ stiffness k value በዚህ መሰረት በቀላሉ ሶልቭ ማድረግ so calculate ስናደርግ ምን እናደርጋለን 2 times pi value ስንት ነው ሁሌም 3.14 ነው ብያቸዋለሁ under radical mass of the spring 2 ኪሎግራም ነው የስፕሪንግ ኮንስታንት ደግሞ 800 ኒውተን ፐር ሜትር 800 ኒውተን ፐር ሜትር ሶ ሁለትን ለ800 ካካፈላችሁ በኋላ ከራዲካል በቀላሉ ስለማይወጣ መሞታት ይችላል እስኪ ቼክ እናድርገው ኦኬ ሶ ሁለት ሲባዛ በ3.14 6.28 ይመጣል እስኪ ቼክ እናድርገው ይሄ በሁለት አንድ ነው ይሄ በሁለት ስንት ነው 400 አይደል ስለዚህ 1/400 ይወጣል so 1/400 1 ከራዲካል ሲወጣ 1 ነው የሚሆነው 400 ከራዲካል ሲወጣ ደግሞ 20 ሆነ ይወጣል 20 ማለት 20 ሲባዛ በ 400 ነው አይደል ስለዚህ 1/400 ከራዲካል ሲወጣ 1/20 ወይም 1 20ኛ ነው ኦኬ so ምን እናደርጋለን 6.28 በስንት ማባዛት በ1 20 so ይሄ ምን እናርጋው በቀላሉ t period is equal to 6.28 multiplied by 1 ከራዲካል ሲወጣ 1 ነው ብያቸዋለሁ 400 ከራዲካል ሲወጣ 20 so 1 times 6.8 divided by 20 ስንት ታገኛላችሁ 0.314 0.314 ሰከንድ ሰከንድ so ምን ያህል ጊዜ ይፈጅበታል አንዴ ኦሲሌት ለማድረግ 0.314 ሰከንድ ብለን በቀላሉ መመለስ ይችላል So question number 3 explain the difference in the speed of sound between solid liquid and gaseous molecules and between warm air and cold air ብዙ ጊዜ ነግራቸዋለሁ ድምጽ የድምጽ ፍጥነት በጣም ማክሲመም የሚሆነው የቱ ጋር ነው ሶሊድ በሶሊዶች ሲጓዝ ድምጽ ሃይ ስፒድ ይኖረዋል ሊኩዊድ የሞለኪውላር ስትራክቸራቸው ከሶሊድ ያነሰ ነው ቦንዳቸው ብያቸዋለሁ ስለዚህ ቀነስ የማለት ባህሪ ያለው ጋዚስ ሞለኪውሎች ደግሞ በጣም ፍሪ ሙቭመንት ስላላቸው በመካከላቸው ሞለኪውሎቹ ቦንድ የላቸው የተራራቁ ናቸው ስለዚህ ድምጽ በቀላሉ ሙቭ ማድረግ አይችልም ነገር ግን በጣም ሃይ ስፒድ የሚኖራቸው ድምጽ በምን ቤር ነው በሶሊድ ሞለኪውል ቤር ነው then liquid molecules then gaseous molecule so high speed የሚኖረው በሶሊድ ሞለኪውል ለምን እያንዳንዱ ሞለኪውላር ስትራክቸሩ ክሎዘር ናቸው ስትሮንግ የሆነ ቦንድ ስላላቸው የተጠጋጋ ስለሆነ በቀላሉ ሙቭ ማድረግ ይችላል ኦኬ so speed of sound is greater than solid greater than liquid and greater than gaseous molecules ብለን በቀላሉ መመለስ እንችላለን the other between warm air and cold air ብዙ ጊዜ ሞቃታማ አየር ሲሆንና ቀዝቃዛ አየር ሲሆን speed of sound ምን ይሆናል so the speed of sound in warm air is greater than speed of cold air ለምን ባለፈው እንዳልኳችሁ በጣም ሞቃታማ ሲሆን ድምጽ በቀላሉ የመንቀሳቀስ ፕሮባቢሊቲ ነው ቀዝቃዛ ሲሆን ግን ሙቭ የማድረግ አቅም አይኖረው ብዙ ጊዜ ኦኬ ሪፍራክሽን በመፍጠር በቀላሉ ሙቭ የማድረግ አቅም አይኖረውም ብዙ ጊዜ so speed of sound in warm air ላይ greater than speed of sound in cold air ብለን በቀላሉ መጻፍ እንችላለን so speed of sound in solid greater than liquid and greater than gaseous molecule ብላችሁ መጻፍ ትችላላችሁ and explain the difference in the speed of the sound between warm air and cold air ብለናል ብዙ ጊዜ ሞቃታማ አየር ሲሆን የድምጽ ፍጥነት የመጨመር ባህሪ ያለው ቅዝቃዜ ሲኖር ደግሞ የድምጽ ፍጥነት ይቀንሳል so speed of sound ባለፈው እንደነገርኳችሁ 331 meter per second at 0 degree plus 0.6 times temperature in degree Celsius በሚል ፎርሙላ የድምጽ ፍጥነት እንዴት ካልኩሌት እንደሚደረግ ዲስከስ አደረግን ስለዚህ ቴምፕሬቸር በጨመረ ቁጥር የስፒድ ኦፍ የድምጽ ፍጥነትም ይጨምራል ቴምፕሬቸር ሲቀንስም የድምጽ ፍጥነት ኢን ኤር አየር ላይ የመቀነስ ባህሪ ያለው ኦኬ so the speed of sound in warm air is greater than the speed of air in cold air ብለን መመለስ question in which type of wave are vibrations parallel to the direction of wave propagation ይላል so waves are classified into two major categories ብለን አይተናል አንደኛው based on propagation mechanical and electromagnetic transmission and propagation mechanical and electromagnetic wave ብለን አይተናል ሌላኛው ደግሞ based on motion እንቅስቃሴያቸውን አይተናል so the motion of particles propagates perpendicularly on the direction of wave propagation ከሆነ
perpendicular ከሆነ we say transverse wave motion ተብሎ ይጠራል ብያቸዋለሁ if the motion of the particles propagates parallel with the motion of the particles የፓርቲክሎቹ እንቅስቃሴና የዌቭ ፕሮፓጌሽኑ አቅጣጫ parallel movement ከሆነ longitudinal wave motion ተብሎ ይጠራል example and the sound wave pressure of the gas and also water wave የመሳሰሉትን አይተ ከምን ገልጸና longitudinal wave motion like compression and rarefaction በመፍጠር movement እንደሚፈጥሩ ተነጋግረናል ስለዚህ in which type of the waves are vibration parallel to the direction of wave propagation we said the motion type is said ምን ተባብለናል longitudinal wave ተብሎ ይጠራል so give at least two examples እንዳልኳችሁ pressure wave and sound wave እንደ example መጻፍ ትችላላችሁ so the answer longitudinal wave ይባላል and also longitudinal wave motion ያላቸው example sound wave and pressure wave ብላችሁ በቀላሉ መመለስ ለምን የፓርቲክሎቹ እንቅስቃሴ ከዌቭ motion ወይንም ደግሞ propagate ከሚያደርገው wave motion አቅጣጫ ጋር parallel የሚሰራ ከሆነ the motion type said the wave type said longitudinal wave motion ይባላል okay so longitudinal wave example ደግሞ sound and pressure of the gas እንደዚሁ መግለጽ ትችላላችሁ okay question number 5 an electromagnetic wave has a wave length of 10 nanometer calculate its frequency so እንደ ይሄን ጥያቄ frequency ነው ተጠይቃችሁት wave length ተሰጥቷችሁ wave length and electromagnetic wave length how much 10 nanometer so የኤሌክትሮማግኔቲክ speed of light ወይንም ደግሞ የብርሃን ፍጥነት ጋር ተመሳሳይ ስለሆነ የብርሃን ፍጥነት commonly ባይሰጥም ስንት ነው 3 times 10 the power of 8 meter per second በሰከንድ 300,000 ኪሎ ሜትር በአንድ ሰከንድ ውስጥ መጓዝ አቅም okay so ብዙ ጊዜ የብርሃን ፍጥነት the maximum speed ተብሎ ነው የሚጠራው okay የብርሃን ፍጥነት speed of light 3 times 10 the power of 8 meter per second so record ምን የተጠየቃችሁት calculate the frequency of electromagnetic wave ምን ያህል frequency አለው so ከዚህ በፊት እንደነገርኳችሁ speed of a wave ሲፈለግ speed of a wave ማለት wavelength divided by period ወይንም ደግሞ wavelength times frequency እናደርጋለን so በዚህ ፎርሙላ ነው so ምን እናደርጋለን frequency value ለመፈለግ speed of a wave electromagnetic wave wavelength times frequency ነው so frequency ለማስቀረት both sides divided by wavelength so wavelength by wavelength divide ይሆንና ምን እናገኛለን frequency of an electromagnetic wave is equivalent speed of a wave divided by wavelength so frequency speed of a wave 3 times 10 to the power of 8 meter per second divided by wavelength ስንት ነው 10 nanometer ብዙ ጊዜ the prefix nano ስንት ነው ብያችኋለሁ 10 to the power of minus 9 is so 10 times 10 to the power of minus 9 meter ማለት ይችላል the prefix nano የሚወክለው 10 raised minus 9 so ይሄን ቁጥር 10 times 10 to the power of minus 9 meter ማለት ነው so ይሄ ቤዙ 10ን ወደዚህ ብትወስዱት minus 8 ማምጣት ይችላል okay minus 8 ማምጣት ይችላል ስለዚህ እንዴት መጻፍ ትችላላችሁ 3 times 10 to the power of 8 meter per second divided by 18 ወደዚህ ሲሆን ምን ይሆናል power 1 ነው አይደለ ቤዛቸው ተመሳሳይ ከሆነ ኤክስፖነንታቸው በማባዛት ሲደመር አንድ ሲደመር ኔጌቲቭ 9 positive እና ኔጌቲቭ ነው 1 minus 9 minus 8 ይመጣል ስለዚህ 1 times 10 to the power of minus 8 ሜትር ማድረግ ይችላልላችሁ so ሲካፈል አንድ 3 so ይሄ ቤዛቸው ተመሳሳይ ሆኖ በማካፈል ጊዜ ምን ይሆናል ለምሳሌ a the power of x and a the power of y ቤዛቸው ተመሳሳይ ነው ኤክስፖነንታቸው ምን ይደረግ ይቀነሳል ከማን ከx ላይ y ነው የምትቀንሱት ቤዛቸው so the same thing 10 to the power of 8 አለ 10 raised minus 8 አለ ስለዚህ 10 to the power of 8 እና 10 raised minus 8 ምን ይሆናል ቤዛቸው 10 ነው በማካፈል ጊዜ ኤክስፖነንታቸው ምን ይደረግ ይቀነሳል so ከማን ነው የምንቀነሰው 8ን ከኔጌቲቭ 8 ነው የምንቀነሰው ስለዚህ minus 8 of 8 ስንት ይሆናል ማለት ነው 10 minus plus 8 ሲደመር 8 16 ይሆናል so 10 to the power of 16 ይሆናል okay ስለዚህ በቀላሉ ምን ማድረግ እንችላለን 10 raised 8 እና 10 raised minus 8 ሲቀናነስ 16 መጣ ማለት ነው okay 16 ስለዚህ 3 times 10 to the power of 16 frequency በምን cycle per second ወይም hertz ይሄን ያህል hertz
frequency ያለው በለ የዚህ ኤሌክትሮማግኔቲክ frequency በዚህ ይሰላል so the answer is 3 times 10 to the power of 16 hertz so question number 6 two identical waves of amplitude 4 cm ሁለት identical waves amplitudeአቸው 4 cm maximum vertical displacement okay so what will be the amplitude of the combined wave at the point where they interfere constructively and they interfere destructively ሁለቱ ዌቮች constructive interference ሲፈጥሩ ምን ያህል amplitude ይኖራቸዋል and also if two waves make destruct each other ሁለቱ ዌቮች combine ሲሆኑ interfere ሲያደርጉ destructive ቢሆን amplitude ስንት ይመጣል so እንዳልኳችሁ constructive interference ሲሆን in phase ነው in phase ማለት crust ጋር trough ከtrough ጋር combine ሲያደርግ ስለዚህ maximum amplitude ነው የሚፈጠረው maximum amplitude ለምሳሌ 4 ከሆነ የ4 እጥፍ ነው twice ነው ስለዚህ ወደ ስንት ያደርጋል constructive ሲሆን 8 distract ማለት one another cancel ነው የሚደራረግ ስለዚህ አንዱ positive amplitude ሌላኛው negative amplitude ነው 4 ሲቀነስ 4 0 ይሆናል so interference distraction amplitude 0 ይመጣል constructive ሲሆን ደግሞ የዚህን ሁለት እጥፍ የአምፕሊቲዩዱ twice ስለሚሆን construct ስለሚደራረጉ maximum amplitude 4 ሲደመር 8 ሴንቲሜትር amplitude ይኖራል ብላችሁ በቀላሉ መመለስ ነው so መልሳችን እንዳልኩ total amplitude constructive ሲሆን amplitude 1 plus amplitude የሁለቱ ዌቮች construct sum up ነው የምናደርገው ስለዚህ የመጀመሪያ amplitude the same amplitude value ያላቸው crest to crest in phase ስለሆነ trough ከtrough ጋር የተገናኘ ነው they make maximum loudness ይፈጠራል ስለዚህ 4 ሲደመር 8 ሴንቲሜትር ይሆናል the other thing አንደኛው the negative cancel ስለሚደረግ 4 ሲደመር 4 አንቲኖድ ስለሚፈጥሩ በብዛት ክረስቱ ከትሮፍ ጋር ነው ኮምባይን የሚያደርገው 0 ሴንቲሜትር amplitude ይኖራላችሁ መመለስ question number 7 sound travels along a steel rod of length 4 meter in a time of 0.008 second what is the period of the sound in the steel so and the ድምጽ steel በሆነ ብረት ላይ propagate ሲያደርግ ምን ያህል length አለው length of sound wave how much 4 meter length ማለት wave length so time period how much 0.0008 seconds ስለዚህ what the speed of sound in the steel so required ምንድነው speed of sound so speed of sound in the steel እንፈልጋለን okay so በቀላሉ solve ለማድረግ solution so steel ብረት solid substance ነው ስለዚህ speed of sound በዚህ ስቲል ላይ ፕሮፓጌት በሚያደርግበት ሰዓት ድምጹ ለምሳሌ አንድ ብረት በተነኳኳኳ ይላል ብትሉታል ድምጽ አለው ማለት ነው ኦኬ ድምጽ የማስተላለፍ አቅም ይኖራል so speed of sound ለመፈለግ the ratio of what wavelength over period ወይንም ደግሞ wavelength times frequency ነገር ግን wavelength 4 ሜትር አለ period ይሄን ያህል ባለ ያለ ስለዚህ በቀላሉ speed of sound in the steel ለማግኘት wavelengthአችን 4 ሜትር አለ divided by period or time value 0.0008 second ስለዚህ ይሄን በቀላሉ ለመስራት ስንት ይመጣላችኋል ይሄኛው ወደ ላይ ብትወስዱት ወይንም 8 ሲካፈል ለ1000 ወይንም 4000 ሲካፈል ለ8 ብታረጉት በቀላሉ so ይሄን ዲቫይድ ስታደርጉ ስንት ይሆናል 4 ሲካፈል 0.0008 second ደግሞ 8 divided by 10000 ማለት ነው 10000 ወደ ላይ ስትወስዱት 10000 times 4 40000 over 8 ታረጉት ስንት ይመጣላችኋል 5000 ሜትር per second ፍጥነት አለ so ይስታካፍሉ ከበድ ካላችሁ 4 ይሄን ማካፈል እንደዚህ አድርጉት ይሄ ማካፈል ለስንት ለ0.0008 አይደለ so ስታካፍሉ ዘዴ እንደዚህ አድርጉና ይሄኛው 0.0008 ማለት 1 2 3 4 8 ሲካፈል 4 ዜሮች ነው አለ የቆጠረው ለ10000 ማለት ነው so ይሄ ማለት ይሄ ማካፈሉን ምን ታደርጋላችሁ ወደ ማባዛት ስትለውት ይሄ ሪሲፕሮካል ይሆናል ይገለበጣል so 10000 ሲካፈል ለ8 so በቀላሉ ሲምፕሊፋይ የምታደርጉበት ሜተድ ፈልጉ በ4 1 በ4 ስንት ነው 2 so 10000 ሲካፈል ለ2 10000 ለ2 ስታካፍሉ ስንት ነው 5000 እዚህ ጋር ያገኛችሁ አይደል so በቀላሉ እንደዚህ ካልኩሌት ማድረግ so speed of sound ስንት መጣለ ይሄን ስናካፍለው 5000 ሜትር per second ነው ብለን በቀላሉ መመለስ ይችላል okay question number 8 calculate the speed of sound in air at
30 ዲግሪ ሴልሺየስ ይላል። ድምጽ አየር ላይ ቴምፕሬቸሩ ብዙ ጊዜ አፌክት ያደርገዋል። ስለዚህ ቴምፕሬቸር በጨመረ ቁጥር የድምጽ ፍጥነትም አብሮ ምን እየሆነ ነው የሚሄደው? እየጨመረ ነው የሚሄደው አይደል? ነገር ግን የድምጽ ፍጥነት ቀዝቃዛ በሆነ ቁጥር ደግሞ የድምጽ ፍጥነት ምን እየሆነ ነው የሚሄደው? እየቀነሰ ነው የሚመጣው። ስለዚህ በቀላሉ ካልኩሌት የምናደርግባቸው የራሳቸው የሆነ ቴክኒክ እንዳለ በቀላሉ ካልኩሌት የምናደርግባቸው ቴክኒኮች አይደለም። ምንድን ነው የተሰጣቸው? ካልኩሌት the speed of sound in air ለመፈለግ ቴምፕሬቸር በዲግሪ ሴልሺየስ ስንት ነው? 30 ዲግሪ ሴልሺየስ የሙቀት መጠን ተሰጥቷል። ምንድን ነው የተጠየቃችሁት? record the speed of sound in air አየር ላይ በ30 ዲግሪ ሴልሺየስ የሙቀት መጠን ፍጥነቱ ምን ያህል ነው? የድምጹ ፍጥነት ምን ያህል ነው? speed of sound in air at 30 ዲግሪ ሴልሺየስ temperature scale ምን ያህል ነው? ሶሉሽን እናደርግና በሁለት አይነት ፎርሙላዎች ካልኩሌት እንደምናደርግ ተነጋግረናል። አንደኛው speed of sound in air 331 ሜትር ፐር ሰከንድ at 0 ዲግሪ ሴልሺየስ የሙቀት መጠን ላይ ያለ ሁሌ ማንኛውም ድምጽ በ0 ዲግሪ ሴልሺየስ የሙቀት መጠን ላይ ቴምፕሬቸር መጠን ላይ የድምጽ ፍጥነት ይሄን ያህል under radical 1 plus temperature in degree Celsius divided by 270 degree Celsius ይሄ ፎርሙላ መጠቀም ይችላል። እዚህ ጋር ቴምፕሬቸር ቫልዩ የፈለግነውን ቫልዩ ብናስ ለምሳሌ 0 ቢሆን ኖሮ 0 ሲካፈል ለ273 0 ነው። 0 ሲደመር 1 ነው። 1 ከራዲካል ሲወጣ 331 መቼ ቴምፕሬቸሩ 0 ቢሆን ማለት ነው። ቴምፕሬቸር 0 ከሆነ የድምጽ ፍጥነቱ 331 ነገር ግን ቴምፕሬቸር በጨመረ ቁጥር የድምጽ ፍጥነቱም ይጨምራል። ስለዚህ ቴምፕሬቸር ምን ያህል ነው የተሰጣችሁ? 30 ዲግሪ ሴልሺየስ ሙቀት መጠን። ስለዚህ በ30 ዲግሪ ሴልሺየስ የሙቀት መጠን የድምጽ ፍጥነት ምን ያህል ይሆናል? speed of sound at 30 degree Celsius temperature 331 ሜትር ፐር ሰከንድ ፍጥነት አለው። under radical 1 plus በዚህ ቦታ ቴምፕሬቸር በዲግሪ ሴልሺየስ how much 30 ዲግሪ ሴልሺየስ 30 ዲግሪ ሴልሺየስ ሲካፈል ለ273 ዲግሪ ሴልሺየስ ዲግሪ ሴልሺየስ በዲግሪ ሴልሺየስ ይታል 30 በ273 አካፍላችሁ ከአንድ ጋር ደምራችሁ ያ ቁጥር ደግሞ ፐርፌክት የሆነ ከራዲካል የሚወጣ ቁጥር አይደለም። በካልኩሌተር ከራዲካል ካወጣችሁ በኋላ በ331 አባዝታችሁ ያን የድምጽ መጠን ማግኘት ትችላላችሁ። እንዳልኳችሁ 30 ሲካፈል ለ273 ሲደመር 1 ያን ቁጥር ያመጣችሁትን ከራዲካል በካልኩሌተር ነው የምታወጡት። በካልኩሌተር ካወጣችሁ በኋላ ከማን ጋር ታባዛላችሁ? ከ331 ጋር አባዝታችሁ የሚመጣው ሪዛልት 348.71 ሜትር ፐር ሰከንድ ፍጥነት አለው ብላችሁ መመለስ ትችላላችሁ። Okay, the other question, suppose a man stands at the distance from a cliff and clamps his hands. He receives an echo from a cliff after 2 seconds. Calculate the distance between the man and the cliff. Take the speed of sound to be 343 meter per second. ለምሳሌ አንድ ሰው ያው ከፍታ ቦታ ላይ ያለበት አካባቢ ሄዶ ቢያጨበጭብ ብዙ ጊዜ የድምጹን ሪፍሌክሽን ይሰማዋል። ኢኮ ማለት ድምጽ ወይንም ህንጻ ሊሆን ይችላል። ህንጻ ከባዶ ህንጻ ከሆነ ስታጨበጭቡ የተወሰነ ድምጹ ምን ይሆናል? ያስተጋባል አይደል? የድምጽ ሪፍሌክሽን ምን ተብሎ ይጠራል ብያችኋለሁ? ኢኮ ይባላል። ስለዚህ አንድ ሰው ቢያጨበጭብ ድምጹን ነጥሮ ሲመለስ ምን ያህል ሰከንድ ነው የፈጀው? በ2 ሰከንድ ውስጥ ነው። ሲያጨበጭብ ያ ድምጽ የሰማው በ2 ሰከንድ ይሰምቶታል። የድምጽ ፍጥነቱ ምን ያህል ነው ብሏል? በዛ ቴምፕሬቸር ላይ 343 ሜትር ፐር ሰከንድ ፍጥነት አለ። ስለዚህ ያ ሰው ከክሊፉ ምን ያህል ርቆ ነው የቆመው ነው። Suppose a man stands at the distance from the cliff and clamps his hands. He receives an echo from the cliff after 2 seconds. Calculate the distance between the man and the cliff. ሰውየው ከቆመበት ክሊፍ ምን ያህል ርቆ ሪፍሌክሽን አንደኛው ጥቅሙ ነጥሮ ሲመለስ ምን ያህል ርቀት እንደቆመ በቀላሉ ካልኩሌት አድርገን መድረስ እንችላለን። given that ምንድነው የተሰጣችሁ? አንደኛው የድምጽ ፍጥነት ስንት ነው? እዚህ ጋር እንደምታዩ 343 ሜትር ፐር ሰከንድ ፍጥነት በዛ ሙቀት ደረጃ ሲለካ ያ ድምጽ 343 ሜትር ፐር ሰከንድ ፍጥነት ነበር ድምጽ። አንድ ያ ሰው ሲያጨበጭብ ድምጹ ነጥሮ ሲመለስ የሰማው በ2 ሰከንድ ውስጥ ወይንም ቢጮህ ጮቱ ወዲያው ነው ሪሲቭ ሲያደርግ ምን ያህል ሰከንድ ፈጀ ብሎ ሲያስብ 2 ሰከንድ ነው። ምንድነው የተጠየቃችሁት? ሪከርድ
ሰውየው ከክሊፉ ምን ያለ ርቆ ነው የቆመው the distance between the man and the cliff so distance so በምንድነው ካልኩሌት የምታደርጉት so record ስንፈልግ solution ስንል so look ለምሳሌ ይሄ ክሊፍ ሰውየው እዚህ አካባቢ ነው ነበር የነሰል ማሽን ነው so ሲያጨበጭብ በእጁ ያለው ድምጽ ሄዶ ነጥሮ ይመለስ አይደለ so ሄዶ ሲመለስ ምን ያህል ጊዜ ፈጀ 2 ሰከንድ so የድምጽ ፍጥነቱ ልክ ሲያጨበጭብ ድምጽ ነው የሰማው ሪሲቭ ያደረገው so የድምጽ ፍጥነት ስንት ነው 343 ሜትር ፐር look ለምሳሌ ድምጽ ሄዶ ሲሄድ አንድ ዲስታንስ ነው ሲመለስ ሌላ ዲስታንስ ነው ሁለት እጥፍ ነው ማለት ነው ዲስታንሱ twice ነው ነጥሮ ነው የሚመለሰው ሪፍሌክሽን ኦፍ ሳውንድ ስለዚህ ፍጥነት ማለት ዲስታንስ ኦቨር ታይም ነገር ግን ዲስታንሱ ኢኮ ስለሆነ ሪፍሌክሽን ኦፍ ሳውንድ ድምጹ የርቀቱ ነጥሮ ነው የተመለሰው ነጥሮ ሲመለስ twice of distance ነው ርቀቱ twice of distance ማድረግ አለበት ኦኬ so speed is the ratio of distance over time the time rate of change of distance said speed ብለን ነገር ግን twice የምናደርገው ሪፍሌክሽን ኦፍ ሳውንድ የድምጽ ሪፍሌክሽን ስላለ so ይሄኛው twice of distance ማድረግ አለበት so በቀላሉ ምን ማድረግ ነው ክሪክሮስ እናደርጋለን ዲስታንስ ስለተጠየቀን twice of distance speed of a sound wave multiplied by time so both sides over 2 እናደርጋለን ይሄ በዚህ ይጣፋል ማለት ነው so ምን እናደርጋለን ያለው ዲስታንስ ሰውየው ከክሊፉ ምን ያህል ርቆ ነው ርቆ የተቀመጠው አንደኛው ብቻ so distance ድምጹ ግን ነጥሮ ነው የተመለሰው ሄዶ ተመልሶ ነው የመጣው twice of distance so ምን እናደርጋለን ስፒዱ ምን ያህል ነው 343 ሜትር ፐር ሰከንድ ሲባዛ ታይም 2 ሰከንድ 2 ሰከንድ ሲካፈል ለ2 so 2 በ2 ይጣፋል ሰከንድ በሰከንድ ይጣፋል ማን የቀረው ሜትር ብቻ so የምናገኘው 343ን በ2 አባዝተን ለ2 ነው 2 በ2 ተጣፋል so ማን የሚቀረው 343 ሜትር ርቀት ላይ ነው ሰውየው ከክሊፉ ምን ያህል ርቀት ቆሟል 345 ሜትር ርቆ ነው so ኢኮን ሲሰማ ድምጹ በ2 ሰከንድ ነጥሮ ነው የተመለሰው የድምጽ ፍጥነት at that temperature 343 ሜትር ፐር ሰከንድ ሰጥቷል ስለዚህ ምን ያህል ሰውየው ምን ያህል ርቆ እንደተቆመ በቀላሉ ካልኩሌት ማድረግ ይቻላል ኦኬ so ምን ያህል ርቆ ነው የቆመው 343 ሜትር ነው ብለን በቀላሉ መናገር እንችላለን so የሚቀጥለውን ጥያቄ ኮንሰፕቹዋል ጥያቄዎች አሉ እንዲሁም መልቲፕል ቾይስ አለ በሚቀጥለው ሌሰን ያን ጥያቄ እንሰራለን እስከዛው ድረስ መልካም ጊዜ እመኝላችኋለሁ ቴንኪው ለፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ